ከኢትዮ ስድስት ኒውስ ቻናል እነሆ የቀዳሚ ምሽትን ዋና ዋና የዕለቱን ዜናዎችን ናስደምጣችሁ ስቱዲዮችን ተገኝተናል ከእለተ ቀዳሜ ከማምሻ መረጃዎቻችን ጋራ አብራችሁ እንድትዘልቁ በአከብሮት የምንጠይቃችሁ ይሆናል የምሽት ዜናዎችን የምንጀምረው በቅድሚያ ዋና ዋና ዜናዎችን ወደ እናንተ የምናደርስ ይሆናል በጎንደር ነገሮች እየተቀያየሩ እየተገለባበጡ ነው ዛሬ ከሰዓት በኋላ ለኢትዮ 36 ኒውስ ቻናል በደረሰት መረጃ መስረት አንዳንድ በገንዘብ የተገዙ ካናትና ቀሳውስት የጥምቀትን በዓል በጎንደር እናከብራለን ሲሉ እየተገለገሉ ይገኛሉ በሌላ በኩል ህዝቡና የአማራ ፋኖች አሁንም ተው አዋጣችም የሚል ሰጣ አገባ ውስጥ እንደገቡ መረጃ ደርሰናል በተያያዘም ረዝራዡ የአብይ አህመድ ሰራዊት ጎንደር ከተማ ቤት ለቤት እየገባ ፍተሻና ዘረፋ ጀምሯል ተብሏል ከጎንደር የደረሰንን መረጃ የምናጋራችሁ ይሆናል ከኢትዮጵያ ባህልና ታሪክ እምነትና ጋር የማይገናኘው ፍጹም ከኢትዮጵያን ማንነት ጋር የሚጋጨው ትውልድ አምካኙ ድብቁ ፕሮጀክት ከዝኖ ጥር ወር ጀምሮ ይተገበራል ተብላል ይህ ትውልድ አምካኙና ከኢትዮጵያን ባህልና ሞራል እምነት ጋር የማይሄደው የጥፋቱ ፕሮጀክት ድብ ምንድን ነው ስለሚለው ኢትዮ 36 ኒውስ ቻናል መረጃውን ታቀብላቸው ከምስራቅ እዚህ ኮበለሉ የመከላከያ አባላት ፋኖን ስለማቀላቀላቸው ለኢትዮ 36 ኒውስ ቻናል መረጃ ደርሷል ከምሽት መረጃዎቻችን መካከል ይህ አንደኛው ነው በአማራ ክልል ለሚገኘው በተለይ ደግሞ መቀመጫውን ባህር ዳር ላደረገው የብልጽግና አመራር ታላላኪና የብልጽግና መንገድ ጠራጊ የሚባለው አንድ ባላፍት ነኝ ባይ ከፍተኛ ገንዘብ ያወጣ አንሶላ በደብረ ማርቆ ስለሚገኙ ምልምል የብልጽግና ሰራዊት ሊሰጥ ስለመሆኑ መረጃ ደርሷል ይሄው መረጃ የደረሳቸው ፋኖዎችም ማስጠንቀቂያ ልከዋል ምናሉ ስለሚለው መረጃውን የምናደርሳቸው ይሆናል እንደዚሁም ሌሎች አጫጭር መረጃዎችም ይኖረናል አብራችሁ ከቆያችሁ እነዚህን ወደ እናንተ የምናደርስ ይሆናል ሰላም ጥና ስጥልን እንደምናላችሁ የተወደዳችሁና የተከበራችሁ የኢትዮ 36 ኒውስ ቻናል ዜና ቤተሰቦቻችን ነው ሰዓታችንና ቀጥሮችን አክብረን ጥቅምት 4 2016 ዓ ምት ቅዳሜ ምሽት ላይ ተገኝተናል ከምሽት ዜናዎቻችን ጋር አብራችሁ ቆይታ እንድታደርጉ በአክብሮት እንጋብዛችኋለን የተረጋገጠና እውነተኛ የሆነ መረጃ ለማግኘት ሁሌም ኢትዮ ስድስት ኒውስ ቻናልን ሰ ብስክራይብ እንድታደርጉ በአክብሮት እንጋብዛችኋለን አሁን ለዕለቱ የደረሱን መረጃዎች ወደ እናንተ እናደርሳለን በደጋሚ ከዜናዎቻችን ጋር ቆይታ አድርጉም ብልጽግና ከጎንደር ጫንቃ ሊወርድ አልቻለም ጎንደር ከተማውንና ዙሪያን ከቦ አሁንም ህዝቡን እያስጨነቀ ነው የብልጽግና ገዳይ ቡድን ጎንደርን በከባድ መሳሪያ ሲደበድብ ከርሞ ዛሬ በደረሰን መረጃ መሰረት መሀል ጎንደር ኮንደምኒየም ተብሎ በሚጠራው ሰፈር በመግባት ቤት ለቤት እያሰሰ ና የሚፈልጋቸውን ሰዎች እየወሰደ ንብረትም እየቀማ ስለመሆኑ መረጃዎች እየወጡ ነው በሌላ በኩል በዛ ጎንደር ከተማ ደጎማ ሚካኤል አካባቢ የብልጽግና ሰራዊት ህዝቡን የሚበላምጡ እያለ ሞሰብ እየገለባበጠ የተቦካሊጥ በርበሬ ጨው ሽሮ አተር ባቂላ ሽምራና ምጣድ ይዞ እየሄደ ስለመሆኑ ዛሬ ከሰዓት በኋላ ከጎንደር ከተማ የወጡት መረጃዎች ይጠቁማሉ በአካባቢው በከተማ እንደዚሁም በጎንደር ዙሪያ የሚገኘውን አርሶ አደር ገበሬም ጎታውን እየገለበጠ አቆማዳውን እየፈታ እህሉን እየወሰደበት ስለመሆኑ ለኢትዮ 36 ኒውስ ቻናል መረጃ ደርሷታል በተያያዘም ዛሬ ከጎንደር በደረሰን ታማኝ መረጃ መሰረት ከሰሞኑ ትናንት እንደዚሁም ከትናንት በስቲያ በጎንደር ከተማ የሚገኙት ካህናትና ቀሳውስ ተሰብስበው አንድ የወሰኑት ውሳኔ ነበረም። ይህም አሁን ባለው ጎንደር ሁኔታ ጥምቀትን ልናከብር አንችልም ጥምቀትን እንደዚህ ህዝብ ይያለቀ በክርስቲያን እየወደመ ጥምቀትን ልናከብር ፈቃደኞች አይደለንም የሚል ጋራ ስምምነት ደርሶ ነበር ዛሬ ከሰዓት በኋላ የወጣ መረጃም እንደሚያመላክተው ደግሞ ጎንደር አሁንም አንዳንድ ቀሳውስቶች ጥምቀትን እናከብራለን በማለት አካኪ ዘራፍ እያሉ ይገኛሉ ለዚህ በብልጽግና ገንዘብና በተለያዩ ጥቅሞች የተደለሉ ቀሳውስትና ካህናት ከዚህ ድርጅታቸው በአስቸኳይ እንዲታቀቡ ዛሬም በአካባቢው የሚገኙ ፋኖ ና የጎንደር ከተማ ህዝ ማስጠንቀቂያ ልኮላቸውን የተባለው ከህዝቡ ጋር መላተም ከፈለጋችሁ መብታችሁ ነው የኮማንድ ፖስት ጥምቀት ስለሆነ ህዝቡ አልቀበልም የአሁኑን ጥምቀት ይህ ጥምቀት የካድሬዎችና የብልጽግናዎች ብቻ እንጂ የጎንደር ህዝብና የፋኖ በዓል አይደለም ሲሉ ማመጻችን ይታወቃል ሆኖም ግን አንዳንድ ቀሳውስትና ካህናት ባሉን ለማክበር ዛሬ መወሰናቸውን ከወደ ጎንደር የወጡት መረጃዎች ይጠቁማሉ ጥምቀት የማይከበር መሆኑን ፋኖና የተለያዩ የጽዋ ማህበራት እንደዚሁም የተለያዩ የጥምቀት አስተባባሪ ማህበራት የጋራ መግለጫ ይሰጣሉም ተብሎም እየተጠበቀ ነው ወደ ሌላኛው መረጃችን ስናልፍ ከኢትዮጵያ ታሪክ ከኢትዮጵያ ባህል ከኢትዮጵያ እምነት ከኢትዮጵያ ሞራል ጋር የሚጋጨውና ፍጹም ከባህላችን ውጪ የሆነው ስውርና ድብቁ ፕሮጀክት እንሆ ከዝነው ጥር ወር ጀምሮ ይተገበራል ተብሏል ይህ ድብቅ ፕሮጀክት ደግሞ ከኛ ኢትዮጵያን ጋር የሚጋጭ በአብይ አህመድ በኩል የመጣ ኢትዮጵያን ባህልና እምነት ለማጥፋት የታወጀ ድብቅ ፕሮጀክት ወይም ሴራ ነው ተብሏል ይህ በትውልድ ላይ ሞት የሚያውጅ የተባለው ስምምነት ከዚህ ወር ጀምሮ እንደሚተገበር ይጠበቃል ዛሬ ጥቅምት አራት አዲስ መለዳ በደረስ ባስነበበው መረጃው መንግስት በግብረ ሶዶም ላይ ያሉ አቋም ለዘብተኛ ነው ለዘብተኛም ብቻም ሳይሆን ግብረ ሶዶማነት እንደስፋፋ የሚፈልግ ነው ሲል መረጃውን አውጥቷል በማካከለም እርዳታ ብሎ መስማማትና ይህ ከኢትዮጵያ መንግስት ጋር ከውጭ መንግስታት ጋር በመሆን የኢትዮጵያ መንግስት የተፈራረመው አዲስና ስውሩ ፕሮጀክት አላማው ለሀገር ልማትና ማህበራዊ ህይወትን ለመቀየር የሚል ቢሆንም ውስጡ ግን ትክክለኛው የዚህ ፕሮጀክት አላማ ግብረ በ በኢትዮ ኢትዮጵያ ላይ ማዛመትና ማስፋፋት ነው ተብሏል ም ነው ስለ ኢትዮጵያ ዝማንልም ትውልድን ከገር ወሰዶም እንታደግ ማህበር ከዚህ ወር ጀምሮ ይጀምራል የተባለውን ይህ ፕሮጀክት በዛሬ ዕለት በመቃወም መግለጫ ወጣሁ አካታች ብለው እነሱ የሚሉት ማካተት ገብረ ጾታ ፆታ መቀየርን ዝሙት የመሳሰሉትን የሚያካትት ማለታቸው እንደሆነ ይታወቅ ብለዋል ነኚህ ስለ ኢትዮጵያ ዝማን ለምትውልድን ከግብረ ሶዶም እንታደቅ ማኸበር በእኛ ሲባል አካል ግዳተኞችን እርጉዝና ማየት የተሳናቸውን ጨምሮ የሚይዝ ማለት ነው ይህን ያላገናዘበ ውሳኔ መወሰኑን እንቃወማለን እነሱ አካታች የሚሉት ክብረ ሶዶማዊነትንና ፆታ መቀየርን የምዕራባውያንና የአሜሪካውያንን መጥፎ ባህል ወደ እኛ ለማምጣት ነው አካታች የሚሉት ሲሉ እነዚህ ለኢትዮጵያ ዝማንልም ትውልድን ከግብረ ሶዶም እንታደግ ማህበር ዛሬ በአዲስ ማለዳ መልእክታቸውን ያስተላልፉት በማህበራዊ ሚዲያ የተቃውሞ ድምፅ ስብሰባም እየተካሄደ እንደሆነና ይህ የተቃውሞ ድምፅ መሳተፍ የሚፈልግ ሁሉ በቴሌግራም አማካኝነት መሳተፍ የሚችልበት ነው የተባለ ሲሆን እስካሁን ከመቶ ሺህ በላይ የተቃውሞ ድምፅ እንደተሰበሰበና ሂደቱም እየቀጠለ እንዳለ አዲስ ማለዳ ዛሬ ያስነብባለች እኛም እንደ ኢትዮ 36 ኒውስ ቻናል ይህን ከኢትዮጵያዊነት ባህል ሞራል እምነት ታሪክ ጋር ፍጹም ተቃራኒ የሆነ ትውልድ አመካኝ ፕሮጀክት በጽኑ የምንቃወም ስለመሆኑ በዚሁ አጋጣሚ መልክታችን ማስተላለፍ እንፈልጋለን ከምስራቅ እዚህ የኮበለሉ የመከላከያ አባላት ፋኖን ስለማቀላቀላቸው ለኢትዮ 36 ኒውስ ቻናል መረጃ ደርሷል ከሰሞኑ ከመከላከያ ካምፕ እያመለጡ የአማራ ህዝብ ኃይል ፋኖን የሚቀላቀሉት የብልጽግን ነው የብርሃኑ ጁላ ወታደሮችና የጦር አመራሮች እየበዙ ናቸው ትናንት እንደዚሁም ዛሬ አዳሩን ከምስራቅ ዝ ለት ኮር 73ተኛ ክፍለ ጦር የነበሩት የኦሮሞ የጋምቤላ የደቡብ ተወላጆች የመከላከያ አባላት ውስጥ ከመቶ አለቃ እስከ ሻምበል ያሉ የሰራዊቱ አባላት እስከነ ሙሉ ትጥቃቸው ከባድ መሰራቸውን ጨምሮ ወደ ፋኖ ስለመቀላቀላቸው ዛሬ ኩለቅል እየወጡት መረጃዎች አመላክታሉ የብልጽግና ሴራ እየገባቸው እነዚህ የኦሮሞ የጋምቤላ የደቡብ ተወላጆች በዛሬ ሁለት ነው አርብ ለቅዳሜ ንጋት አካባቢ ነው ከምስራቅ እዝ በመጥፋት ለአማራ ህዝብ ነጻነት እየተጋደለ ለሚገኘው የአማራ ህዝብ ፋኖ እጃቸውን በይፋ አይሰጡት እናም ወደ አማራ ህዝብ ፋኖ የተቀላቀሉት እነዚህ የብርጽግና የአብይ ሀመድ ተንኮልና የፖለቲካ ሸፍጥ የገባቸው ወታደሮች ከዚህ በኋላ መከላከያ አይደለንም በማለት የነጻነት ትግሉን በይፋ ተቀላቅሏል ተውላሉ እንደዚሁም ከደቡብ ጎንደር ወደ ወረታ በደረሰነ መረጃ መሰረት ከወረታ አራት ኪሎ ሜትር አካባቢ ፋኖ ዛሬ ኩለ ቀን ጀምሮ የጨበጣ ውጊያ ከብልጽግና ስራዊት ጋር ገጥሟል የተባለው። በተጨማሪም ሐሙሴትና አለም በር ከፍተኛ ጦርነት እየተካሄደ ነው የጉና ክፍለ ጦር መከትል መሪው ሻለቃ ምሳሉ የሚመራው በእጌ ምድር ፋኖ ክምር ድንጋይ አካባቢ ከሁለት ቀን ውጊያ በኋላ ዛሬ ላይ ጋብ ብሏል የተባለው የናጅሪያ አገር ያሳመነው ጽጌ ተንፋሾች ዛሬ ከታጨደው የብርሃን ጅላ ጦር ላይ ጥቁር ክላሽ መልቀም ታክቶታል ተነግሮ የማልቅ ታሪክ እየጻፈ ነው ተብሏል። ዛሬ ከሰዓት በኋላ በደቡብ ጎንደር ወረታ አካባቢ ጀመረ ስለተባለው የጨበጣ ውጊያ እስካሁን የብርሃን ጁላ ጦር ምን ያክል ምርኮኛና ሞት እንደሆነ መረጃ በደርሰንም ከወደ ወረታ የሚወጡት መረጃ ምንጮች እንዳሉት ከሆነ ከፍተኛ የሆነ የፊት ለፊት ውጊያ ወይም ጦርነት እየተካሄደ ስለመሆኑ መረጃዎች እየወጡ ነው በመጨረሻም ኗርነቱን በባህር ዳር ከተማ ያደረገው አንድ የብልጽግና ተላላኪ ካድሬ ባይ ከፍተኛ ገንዘብ ወጪ በማድረግ በደብረ ማርቆስ ዩኒቨርሲቲ ለሚገኙ ምልምል የብልጽግና ስራዊት አባላት የአንሶላ ድጋፍ ሊያደርግ ስለመሆኑ መረጃ ወጥቷል ይህ መረጃ የደረሰው የአካባቢው የጎጃም እዝ የባህር ዳር ፋኖም አስቸኳይ መልእክት ለዚህ ግለሰብ ልኳን የተባለው መንግስት አረጋ የተባለው የባህር ዳር ጨርቃጨርቅ ፋብሪካ በደብረ ማርቆስ ፖሊስ ኮሌጅ ውስጥ መሽጎ ላለ የአማራን ህዝብ ጨፍጫፊ ደፋሪና ዘራፊ አራዊ ሰራ ሰራዊት ከ3 ሚሊዮን ብር በላይ የሚያወጣ የአንሶላ ድጋፍ ሊያደርግ መሆኑን ባህር ዳር ዊክሊክስ መረጃ ደርሶኛል ስትል ዛሬ ማምሻውን ዘግባለች እነዚህ ያልታወቁ ኃይሎችም የምትገነዝበት አንድ አንሶላ ከምትል መልእክት ጋር ለመንግስቱ አድራጋው የላኩለት የመጀመሪያም የመጨረሻ ማስጠንቀቂያ ተደርጎ ይወሰድ ነው የተባለው እናም እንደዚህ አይነቱን ባንዳ መጥረግ ና ማጽዳት የሚያውቀው የአምራ ህዝቡ ኃይል ፋን ነው ያለምንም ምረት ይህ መንግስቱ አረጋ ለተባለው ባንዳ ከብልጽግና ጋር ያለውን ፍቅር ከወዲሁ ካላቆምና ረዳለሁ ያለውን ሚሊዮን ብር በላይ የሚያወጣ ያንሶላ ድጋፍ አሁን ነው የማያቆም ሆነ የማያዳግም እስከ መጨረሻው ድረስ እንደተሸኙት ባንዳዎች ሁሉ እሱም እስከ መጨረሻው ይሸኛል የሚል መልእክት ልከውለታል የተባለው የተወደዳችሁና የተከበራችሁ የኢትዮ 36 ኒውስ ቻናል የዜና ቤተሰቦቻችን ትንሆ ለጠራራ 2016 ዓ ም ለለተ ቀዳሜ ለማምሻ ያዝንላችሁ አቤት ያልናቸው መረጃዎቻችን ነዝን ይመስላሉ ከመረጃዎቻችን ጋር ስለዘለቃችሁ ምስጋናችን ልባዩ ነው የተረጋገጠና እውነተኛ መረጃ ለማግኘት ኢትዮ 36 ኒውስ ቻናልን አሁኑኑ ሰብስክራይብ አድርጉ በሌላ የዜና ዘገባ እስከምንገናኝ በቸርቆዩን